የማይወዳደር የማይወዳደር እኩያ የሚያጣ ከልቤ ግርጌ ስር ጣፋጭ ስሜት ወጣ ተሰማኝ ወደድኩ ያንተን ጣም ለየሁኝ ቆዳዬ ቀመሰህ ምላሴን ከዳሁኝ ከየትኛው አካሌ ፍቅርህ የወደቀው የሚያርበተብተኝ ጥፍሬን የሚነዝረው አካል ሳለው ወይ የሚታይ የሚቀመስ ሴትነት ገላዬ ነክቶ የሚያጎለምስ ትንፋሼን ቋጠርኩት ፍቅርህን ላደምጠው የትኛው አካሌን ልሶ እንዳላመጠው ንገረኝ አንተዬ ከደጅ እንዳያድር ዳስም ልጣልለት እንዲህ ያለ ፍቅር አያድርም ከኔ ቤት ባዳፋዬ ባያድፍ ንጹህ ጥሩ ፍቅርህ ከቆሸሸ ገላ ከዚህ በድን ይሽሽ እንዲህ ያለ ልመና ሚዛን አያነሳም የፍቅር ባህሪ ዙፋንን አይሻም የት ጋ ነው የሚሰማኝ ምኔን ነው የያዝከው የት ጋ ነው ያጣውህ ምኔን አገኘኸው ብቻ ከልቤ ስር ስሜቴ ይፈልቃል የደረስክበትን ያልደረስክበትን ረቂቁ ፍቅርህ እርሱ ብቻ ያውቃል። ባለፈው ሰኞ ብሔራዊ ቲያትር አንድ ያስመረቅነው መጽሐፍ ነበር። ቆንጆ ስለሆነ እንዳይቀርብን በማለት ከዚህ መጽሐፍ ሁለት ግጥሞችን አነባለሁ። መዘክር ግርማ ይባላል ገጣሚው። የአዲስ አበባ አይደለም ወደ ደሴ ነው ኑሮ። አንቷን ተከትዬ አይን አይኗን እያየው ሰማዩን ታያለች ያመሻሿን ጀንበር አቅርራት እንደንባ ከጉም ከብርሃን በስውር እጆቹ እግዜር ህብረ ቀለም ሰማዩን ሲቀባ ወዲያው ሰምሮ ወዲያው የሚሰወረውን ያሳሳሉን ፈለግ እየተከተለች ተመልከት ትላለች እዚያ ጋ ሰው አይታይህም ወደማይደርስበት እጁ ሲዘረጋ ደግሞ ከሱ በላይ እያት ሳታመልጥ እያት ከፀሐይ ግባት ስር ሌላ ፀሐይ ግባት ሐምራዊ መስኳ ላይ ያልተጫነ ፈረስ ቀለመ ወርቅ ውሃ ከገነት የሚፈስ ውሃው ዳር ገጣሚ እኒህን እያየ አየህ ትለኝና እመለከትና ጣቷን ተከትዬ ሄጄ እሷው ጋ ይገታል ጉዞዬ ይበዛል ስቃዬ አዬ ልነግራት ፈልጌ ያልነገርኳት ነገር ካሳየችኝ ይልቅ ጣቷ ታምር ነበር። መዘክር ግርማ። ደስ ይለኛል። ሁለተኛው ግጥም በአፍሪቃ ሰማይ ልክ አፍሪቃን መሳይ ጥቋቁር ክንፎቹን የማናይ ጸጋማይ በርክርክ ዝማሬ በሰንደቅ ዳንኪራ በአፍሪቃ ሰማይ ልክ አፍሪቃን መሳይ ጥቋቁር ክንፎቹን የማናይ ጸጋማይ በርክርክ ዝማሬ በሰንደቅ ዳንኪራ ወይ አካሉን ትቶ ለነፋስ አደራ ይበራል አሞራ ከማርያም መሳም ጋር ቀለሙ ሚታይ ጥቁር ደስታ ሆኖ ደስ ይላል በሰማይ እርግብ የምትገምሰው ዋኔ የምትበርበት ነጭ ሰማያዊው ጥቁር የሌለበት አሞራ ቀደደው ሰማይ አማረበት ባማረበት ሰማይ ውብን ባስቀራሪ ኮከብ እንድትወጣ የምሽት በራሪ ቀንም ኮከብ አለው ጥቁር ተወርዋሪ ይንሳፈፋ አሞራ ከነፋሱ ይንፈስ አየሩን ይቅዘፈው ይመለስ ይቀለስ ያናቀላለሱን እንደምወድለት ቅባ ተፈጥሮ ነው ጥቁር ነጭ ስምረት ቅባ ተፈጥሮ ነው ተቀብኦ ፈጣሪ ኮከብ እንድትወጣ የምሽት በራሪ ቀንም ኮከብ አለው ጥቁር ተወርዋሪ በአፍሪቃ ሰማይ ኩሽ አፍሪቃን መሳይ ጥቁር ደስታ ሞራ ደምቆ የጠቆረ ቆንጆ ሆኖ እንዲታይ ስለተፈጠረ አሞራ ጥቁረቱ ውበቱ አሞራ ኩራቱ ጥቁረቱ አሞራ ጥቁረቱ ደስ ይለኛል እኔን ይመስለኛል። የመዘክር ግጥም ነው ይሄ አይደለም። አንድ ዘነግ ያለ ግጥም ነው። ቃል እንዴት ይሻራል
እንደ የሰለት ልጅ ታውታት ተማጥነው ቆመው እንዳገኙት እንደ ውድ ንብረት ካያት ከቅድማያት እንደተረከቡት እንደ አንዳች ነገር በስስት እንዳዩት ከስትንፋስ ጋር ዘልቆ ዘላለም ይኖራል እንጂማ እንደ ዘበት ቃል እንዴት ይሻራል? ጥንትም ካለም በፊት ሰማይ ሳይታነት ምድር ሳትወጠን ምድር ከሰው ሁሉ ቀደም ከፈጣሪ ልብ ውስጥ ብቻውን ቃል ነበር። ጥንቱንም አባት ማተቡን አጥብቆ በፈጣሪ ብሎ ክደት ይሉን ኃጢአት ህሊናው ስር ገሎ ቃል የገባ እንደሆን ለራሱ ታማኝ ነው። ተቀባዩም ቢሆን ለማረጋጋጫ መያዣ አይጠይቅም ክደት ስሙን እንጂ ተግባሩን አያውቅም። ባንደበት ተነግሮት የተሰጠውን ቃል በልቡ መስግቦ ቃል እውነት ነው ብሎ ቃል ዕዳ ነው ብሎ ያለ መጠራጠር ያልከውን ያምንሃል ፍርዱን ለአንተ ትቶ ይጠባበቅሃል። በሸንቆ ስየማ በመስካሪ ጃቤ ለይታ የሚዘሩት እንደ ወንደ ዘበት ስተው የሚያወሩት አይደለም ቃል ማለት። ምስክር ባልቆጥር ሰምቼዋለሁ ባይ አንድ እንኳን ሰው ባጣ ሸንጎ ባላቆመ ፍርድን ባትሰጣ እመነኝ ቀጣፊ በህሊና ውግዘት እንዲያ ነው የሚቀጣ። ወትሮም ቃል ሲነገር ወትሮም ቃል ሲሰማ እምነት ይሉን ንፋስ ጨብጦ ነውና ያለ መስካሪያ ጀብቼን የነበርኩ እንዲያ ከመሰለ ገና ከጅምሩም እውነት አላደለ። ንፋሳት ከበውን ፀሐይ አጮልቃ ባታያት ነው እንጂ ሰምታለች ጨረቃ እንስሳት እጽዋት ሰማይና ምድሩ ቃልህን ስትሰጠኝ አንተ ስትናገር ሰምተዋል ነበሩ። ወፎች በዝማሬ እያጀቡን ነበር አድምጠዋል ባህር ሰምታለች ምድር። አየህ የኔ ትንሽ ስህተት ማመኔን ተግነ ቃልን ያህል ትልቅ ቃልን ያህል ሸክም ቃልን ያህል ዕዳ ቃልን ያህል ህመም ንቀህ አጣጥለህ ገለህ ከቀበርከው ለአንተ እንጂ የማዝን ደጋግመህ ለሞትከው እኔማ ነፃ ነኝ ምን ያባክነኛል ሰውነት ማጉደልን ቀድመህ ነግረኛል። ለማህላ እንዲሆን እጄን ሳልዘረጋ አንደበት አምኜ ከአብረነት ሰፌድ ላይ ቃል ዕዳ ነው ይሉን የእውነት ቃል ዘግኜ ብጠባበቅህም አንተ ግን የለህም። አንተን ተማምኜ የጨበጥኩት እምነት በክህደት ትንፋሽ እፍ ሲባል ድንገት ከእጄ ባላገኘው ቢተን እንደዋዛ አንተነ የከሰርክ እኔ ምን አጥቼ ኃጢአትህን ልግዛ። ቃል የታጠፈለት ቃል የተሻረለት የምድሪቷ ውበት ጸዳሏ ይረግፋል ምናስ ላፍባዳ ነው ብቻውን በግንጥል ደርሶ ይንከረፈፋል። የአበቦች መዓዛ የሰማዩ ውበት የቀስተ ደመና የቀለማት ህብረት ብዥ ድንግዝ ይላል ማንነት ከራስ ጋር ይፋ ይለያያል አይሆንም ብለህ ያልከው ተአምር ይሆናል። ምክንያቱም ጥንትም ከበፊቱ ሰማይ ሳይታነስ ሳትወጠን ምድር ከፈጣሪ ጋር ብቻውን ቃል ነበር። ቃል እንዴት ይሻራል? ወትሮንም አበሻ ሚዛን ፊት ቢያቆሙት ትልቅ የሚያሰኘው ከባለጠግነት ካለ ሁሉ ገዝፎ ስሙን የሚያስናኘው ቃል ያከበረ እንደው ለቃል ሲታመን ነው። እውነቱ ድንገር ሰው የሆን ልኩን ጥግታውን ስቤ ሚዛኔ ሳወጣ ቃሉን የበላ ሰው በምንም ተጣፍቶ ጎድሎ ነው የሚሰጣ። እንኳን ቀረህብኝ እንኳንም አወቅኩ የሩቁን ሳሰላ ገና ከጅማሬው በውድቅት መተርኩ። ቃል የታጠፈለት ቃል የተበላለት የሰማይ አዋፍ ዝማሬውን ትተው ሙሾ ያወርዳሉ አበቦች በሐዘን ውብ ቅጠላቸውን ነጭተው ያረግፋሉ ነፍሳት ሊታዘቡ ድምፅ ያማመጣሉ ሰይጣናት ከሲኦል ምድር ይመጣሉ ሳይጨልም ይነጋል ሳይነጋ ይጨልማል ክደት ነፍስ ዘርቶ እምነት ይታመማል ሰውን በመፍጠሩ አምላክ በድጋሜ ጸጸት ያባብላል። ምክንያቱም ጥንትም ከበፊቱ ሰማይ ሳይታነጽ ሳትወጠን ምድር ሰው ከመሆን በፊት ብቻውን ቃል ነበር። ቃል እንዴት ይሻራል? ስግናል።